ኩረጃ ከሙስና ባልተናነሰ መልኩ የሚታይ አጸያፊና ለሀገር እድገት ትልቅ ነቀርሳ መሆኑ የማይካድ ሀቅ ነው። ከዚህ ባለፈ ማስከፊነቱ ይችን ሀገር በራሱ የሚተማመን ብቁ ቆራጥ የሆነ ዜጋን ያሳጣታል። በመሆኑም የሀገርንም ሆነ የቤተሰብን ህልምና ተስፋ የሚያጨልምና ተማሪውንም መንገድ ላይ የሚያስቀረውን ኩረጃን ለማስቀረትና ለመዋጋት እንዲሁም በእውቀት የጎለበተ በራሱ የሚተማመን ኩረጃን የሚጸየፍ ትውልድ ለመፍጠር የሐረሪ ክልል ትምህርት ቢሮ አስታውቋል። ሀገሪቱ በትምህርቱ ዘርፍ በርካታ ድሎችን ባለፉት ዓመታት ያስመዘገበች ሲሆን በተለይም ኩረጃን በማስቀረት ኢፍትሃዊ የትምህርት ተደራሽነትን ወደ ፍትሃዊ መስመር በማስገባት ህብረተሰቡ በአፍ መፍቻ ቋንቋው እንዲማር ተደርጓል። በተለይም ኩረጃን በማስቀረት በሚማረው የትምህርት ዘርፍ የበቃ ዜጋን ለማፍራት መንግስት ያላሰለሰ ጥረት በማድረግ ላይ ይገኛል። ግንቦት ሃያ በሀገሪቱ በተለያዩ መስኮች ያስገኛቸው ትሩፋቶች እንዳሉና የሐረሪ ክልል እንደ ሌሎች ክልሎች ሁሉ ተጠቃሚ መሆኑን በተለይ በክልሉ በገጠር አካባቢዎች የነበረውን ኢፍትሃዊ የትምህርት ተደራሽነት ወደ ፍትሃዊ መስመር በማስገባት ህብረተሰቡ በአፍ መፍቻ ቋንቋው እንዲማር ዲሞክራሲያዊ መብቶች የተገኙበት መሆኑን የሐረሪ ክልል ትምህርት ቢሮ ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ሙክታር ሁሴን ተናግረዋል። በዚህ ሁሉ ሂደት ውስጥ የተማሩ ተማሪዎችን ያሉበትን ደረጃ ለመመዘንና ወደ ላቀ ደረጃ ለማሳደግ የሀገር አቀፍ ብሔራዊ ፈተናም በታቀደው መሰረት 10ኛ ክፍሎች በዛሬው ዕለት መውሰድ ጀምረዋል።